ጤና ይስጥልን ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርታዊ ዜናዎቻችን አልፈናል። ህብረት ባንክ የስፖርት ዜናችን ስፖንሰር ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ ነኝ፣ አብራችን ቆዩ። በዙር በሚካሄደው አህጉራዊ የዓለም አትሌቲክስ ውድድር ትናንት በቼኮስሎቫኪያ በወንዶች 3000 ሜትር መሰናክል ለሜቻ ግርማ ምርጥ ሰዓት በማስመዝገብ አሸንፏል። ኢትዮጵያን አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ በያዙበት የሴቶች 1500 ሜትር ደርቤ ወልተጂ አሸንፋለች። በረከት ልጅ ዓለም በዚህ ጉዳይ ላይ ተጨማሪ ዘገባ አለው።1999 ላይ ብቻ ውድድሩ ሳይካሄድ ቀርቷል። አጋር ድርጅቶች ውድድሩን በገንዘብ የመደገፍ ፍላጎት ባለማሳየታቸው ለመቋረጡ አስገዳጅ ምክንያትም ሆኗል። ከዚህ ውጭ ግን ከ1900ም ከሁለተኛ እስከ አምስተኛ ደረጃ በመያዝ ውድድራቸውን አጠናቀዋል። በሴቶች ከኢትዮጵያን አትሌቶች ድሬ ቱኔ ብቸኛውን ክብረ ወሰን በውድድሩ የታሪክ ማህደር አስመዝግባለች። ያም ቢሆን ግን በትናንትና ውድድር ኢትዮጵያውያን ተከታትለው ገብተዋል። በ1500 ሜትር ሴቶች ድርቤ ወልተጂ አሁንም ዓለምን እያስገረመች ነው። በትናንትና ውድድር የዛሬ ዓመት ከ20 ዓመት በታች ካስመዘገበችው ክብረ ወሰን በመቀጠል ሁለተኛ ፈጣን ሰዓቷን አስመዝግባለች። ውድድሩን ስታጠናቅቅም እስከ ስድስተኛ ደረጃ ይዘው የተከተሏትን የዓለም ምርጥ ሰዓታቸውን እንዲይዙ አስችላለች። ድርቤ 3 ደቂቃ ከ59 ከ19 ውድድሯንም አጠናቃለች። አያል ዳኛቸውና ነጻነት ደስታ ደግሞ እስከ ሶስተኛ ያለውን ደረጃ ይዘዋል። በውድድሩ 6 ኢትዮጵያውያን የተሳተፉ ሲሆን መብሬት መኮንን፣ ወዛም ተስፋዬና ጽዮን አበበ 7ኛ፣ 9ኛና 15ኛ ደረጃን ይዘው አጠናቀዋል። ኢትዮጵያን ጨምሮ 8 ሀገራት የሚሳተፉበት የምስራቅና መካከለኛው አፍሪካ የሴቶች እግር ኳስ ዋንጫ ዛሬ በዩጋንዳ ይጀምራል። 23 ተጫዋቾችን ጨምሮ 34 አባላትን የያዘው የኢትዮጵያ ሴቶች ብሔራዊ ቡድን ትናንት ዩጋንዳ የደረሰ ሲሆን የመጀመሪያ ጨዋታውን ነገ ከዛንዚባር ጋር ያከናውናል። የሴካፋ ሴቶች ዋንጫ ዛሬ በምድብ አንድ በተደለደሉት ሀገራት ሲጀመር ብሩንዲ ከጅቡቲ ጋር የሚጫወት ይሆናል። አዘጋጇ ዩጋንዳ ደግሞ ከሩዋንዳ ጋር ትፋለማለች። በምድብ ሁለት በተደለደሉት ሀገራት ጨዋታቸውን ነገ ሲጀምሩ ኢትዮጵያ ከዛንዚባር እንዲሁም ታንዛኒያ ከደቡብ ሱዳን ጋር መርሃ ግብራቸውን የሚያከናውን ይሆናል። በኢትዮጵያ እግር ኳስ ሊግ ክለቦች ላይ የታየ ያለውን ለተጫዋቾች ደሞዝ ያለመክፈል ችግር ይፈታል የተባለ ረቂቅ ደንብ በቅርቡ በተካሄደው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ መጽደቁ ተነግሯል። የኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር ይፋ እንዳደረገው ከዚህ ቀደም በፊፋ አባል ሀገራት ላይ ይሰራበት የነበረው በተጫዋቾች ኮንትራት ላይ ያተኮረው ረቂቅ ደንብ በመጨረሻ በኢትዮጵያ ጸድቋል። ደንቡ ከደሞዝ ጋር በተያያዘ ለሚነሱ ችግሮች መፍትሄ ያመጣልም ተብሏል። የእግር ኳስ ተጫዋቾች ኮንትራትን በተመለከተ መወሰን ያለባቸው ወይም ደግሞ ስልጣኑ ነው የሰጠው 50% ለእግር ኳስ ተጫዋቾች ነው ወይም ደግሞ ለሚወክላቸው ተቋም ልክ እንደኛ አይነት እግር ኳስ ተጫዋቾችን ለሚወክል ማህበር ይሆናል ወይም ደግሞ ተቋም፣ 50% ደግሞ ለክለቦች ነው የተሰጠው እና ይሄንን ነገር ከሳምንት በፊት በነበረው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ ከቀረቡ ረቂቅ ደንቦች መሀል አንደኛው ነው፣ ከጸደቁትም ጭምር ማለት ነው። ከዛ ጎን ለጎን ደግሞ በዚህ ጉዳይ ላይ ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጋር ዲስከስም አድርገን ነበረ። በፕሪሚየር ሊግ ያሉ ክለቦች ደሞዝ ካለመክፈላቸው ጋር በተያያዘ 2015 ላይ እያንዳንዱ ክለብ በጀቱን የሚያሳውቅበት እና በጀቱን ተከትሎ ብቻ ሊሰራበት የሚችለውን አሰራር ዘርግተናል። እሱን ተግባራዊ እናደርጋለን። እኛም ይሄ ነገር ይደገማል ብለን ተስፋ እናደርግም ብለዋል። በአፍሪካ የክለቦች ውድድር ላይ ሶስተኛ በመውጣት የናስ ሜዳ ላይ ያስገኙት የኢትዮጵያ ንግድ ባንክ ጠረጴዛ ቴኒስ ቡድን አባላት ለስፖርት ትኩረት ሰጥቶ ሊሰራ እንደሚገባ አሳሰቡ። ኢትዮጵያ በትላልቅ መድረኮች በዚህ ስፖርት እንድትወከል የቁሳቁስ እጥረት ሊቀረፍ ይገባልን ብለዋል። አረጋ ከፈለው ተጨማሪ አለው። በአፍሪካ የክለቦች የጠረጴዛ ቴኒስ ሻምፒዮና ላይ ኢትዮጵያን ወክሎ ለሶስተኛ ጊዜ የተሳተፈው የኢትዮጵያ ንግድ ባንክ ጠረጴዛ ቴኒስ ቡድን በምዕራብ አፍሪካዋ ናይጄሪያ ሌጎስ ከተማ ጥሩ ውጤት ይዞ ተመልሷል። በአህጉር አቀፍ መድረክ ብዙ ውጤት ማስመዝገብ ባልተለመደበት በዚህ ስፖርት ጠንካራ ተፎካካሪ ከነበሩት የሰሜን አፍሪካ ሀገራት ተወካዮች ጋር ተፎካክረው በሴቶች የነሐስ ሜዳሊያም አስገኝቷል። ስፖርቱ ላይ በትኩረት መስራት ከተቻለ ከዚህም በላይ ውጤት ማስመዝገብ ይቻላል ባይ ናቸው ያላቸው የሉካን ቡድኑ አባላት። ሴቶቹ ላይ ከዚህም በፊት ያው ውጤት አለ፣ ግን አለመሰራቱ ነው ትልቁ ነገር። ቢሰራበት ጠረጴዛ ቴኒስ ከነሱ ጋር ብዙ ልዩነት የለንም። ከሌሎች ሀገር ተወዳዳሪዎች ጋር ያለንን ልዩነት ለማጥበብ በተለይ ግብጾች፣ ናይጄሪያዎች፣
በጣም በዚህ ውድድር ላይ በአውሮፓ ደረጃ በተለያዩ ክለቦችም ጭምር የተቀጠሩ የሚሳተፉበት ውድድር እንደሆነ ነው የታዘብነው። በአብዛኛው ውድድሩ በተደጋጋሚ የውድድር ድሎች ከተፈጠሩና በርካታ ወጣቶች ወደ ስፖርቱም ይመጡበትና ደረጃውን ደግሞ ወደ አፍሪካ ስታንዳርድ ማምጣት ከተቻለ የተሻለ ነገር ማስመዝገብ እንደሚቻል ነው ያየንበት። የጠረጴዛ ቴኒስ በኢትዮጵያ ተወዳጅ ከሆኑ የስፖርት አይነቶች ውስጥ ቢሆንም የቁሳቁስ ጥራት በሚፈለገው ልክ እንዲጓዝ አላደረገውም። ከአመት አመት መሻሻልና ሳይተናል የሚሉት ስፖርተኞቹ ክለባቸው የሰጠውን ትኩረት በማሳያነት ያቀርባሉ። በክለባችን በኩልኛ ምንም ችግር የለብንም እና የተሻለ ከዚህ ደግሞ በበለጠ ነገር ደግሞ ከተደገፍን የተሻለ ውጤት ይዘን እንመጣለን ብለን እናስባለን። እንደ ሀገርም ጭምር ማለት እንደ ክለብ ብቻ ሳይሆን እንደ ሀገርም ጥሩ ውጤት እናመጣለን። ያው የዛን ያህል በጣም ልዩነት አለው ብዬ አላስብም። በቃ ትልቁ የኛ ሀገር ችግር ያው የማቴሪያሉ ነው፣ የታወቀ ነው። ያ ነገር ቢሟላ ከነሱ ያነሰ ነገር ይኖረናል ብዬ አላስብም። የጠረጴዛ ቴኒስ በተለይ በምዕራቡ አፍሪካ፣ በሰሜን አፍሪካ እና በደቡብ አፍሪካ በጣም ጠንካራ የሚባሉ ቡድኖች ያሉት ተፎካካሪ ቡድን የተፎካካሪ ስፖርት አይነት ነው። በምስራቅ አፍሪካ ብዙ የተለመደ የስፖርት አይነት አይደለም። ነገር ግን ኢትዮጵያ ውስጥ ሁሉም ስፖርቶች ከተሰራባቸው ውጤት የሚገኝባቸው መሆኑን ማሳያ አርገን የምንጠራው የጠረጴዛ ቴኒስ ቡድን አለን ማለት ነው። ኢትዮጵያ እስከ ኦሎምፒክ ድረስ በዚህ ስፖርት ልትወከል ይገባል የሚሉት የዘርፉ ባለሙያዎች ሁሉም ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባም ጠቁመዋል። የመስሪያ ቦታ እጦት ነው አብዛኛውን የሚቸግረው እና ማቴሪያሉ ራሱ ራበሩ ወደኛ ሀገር ገብቶ በፈለግነው መንገድ እንትን አንልም። ያ ማቴሪያሉ ራሱ አለመግባቱ ነው ትልቁ ችግር እና ሌሎች ክለቦችም እንደዚህ የመስሪያ ቦታ ለመኖራቸው ነው። እኛ ያለም ቦታውን ኖሮን ከሰራን እርግጠኛ ነኝ፣ ምክንያቱም እነሱም ሰርተው ነው የተቀየሩት። እኛም ከሰራን እንቀየራለን ማቴሪያሉ ከተሟል የሚል ሀሳብ አለ። ወደ ውጭ ስፖርታዊ ዜናችን ስና